The target vocabulary for this video is adulation. Adulation ማለት excessive admiration or praise ማለት ነው. Excessive admiration or praise. ወይም ወደ አማርኛ ስናመጣው ቅጥ ያጣ ሙገሳ ማለት ነው ቅጥ ያጣ ሙገሳ ኦኬ let's look at one example example sentence Napoleon showed no reaction to his men's adulation Napoleon showed no reaction to his men's adulation. All right. አዳዲስ ቃላት እዚህ ውስጥ ያሉ አዳዲስ ቃላት እነማን ናቸው? አንደኛ ናፖሊዮን ኦኬ ናፖሊዮን ይህ የሰው ስም ነው ኦኬ የሰው ስም ኦል ራይት ሌላ ደግሞ የምንማረው አዲስ ቮካብለሪ ሾድ ኦኬ ማሳየት ማለት ነው ኖ ይሄ ደግሞ አፍራሽ ነው አይሆንም እንደማለት ነው ኦኬ reaction ملاش to le his ارسو means سووج and finally adulation ኦኬ excessive admiration or ቅጥያጣ ሙገሳ አሁን እዚህ አረፍተ ነገር ውስጥ የተማርናቸው በጣም በርካታ አዳዲስ ቃላት አሉ እነዚህን አዳዲስ ቃላት በአረፍተ ነገሩ ውስጥ ተምረናል ያንን በማሰላሰል በቀጥታ ወደ ሙሉ አረፍተ ነገር ወደ አማርኛ መቀየር ይኖርብናል ማለት ነው ማለት ናፖሊዮን ከእርሱ ሰዎች ለሚሰነዘሩ ቅጥ ያጡ ሙገሳዎች መልስ አይሰጥም ብላችሁ ካስቀመጣችሁ በትክክል ሐሳቡን ገልጻችሁታል ማለት ነው እንግዲህ ሌላ ቃል ደግሞ በሚቀጥለው ቪዲዮ ይዤላችሁ መጥቼ የምንመለከት ይሆናል እስከዛ መልካም ቆይታ ቻው